በክርስትና እምነት ተከታዮች ዘንድ ዛሬ የፋሲካ በዓል ነው። በሃይማኖቱ በገና ከፍተኛና ትልቅ ስፍራ አለው። እስቲ ስለ በገና ምትለን ነገር ካለ። በርግጥ ለበገና አንዳንድ ምላቸው ነገሮች ቢኖሩም ግን ከባለሙያው ጋር ብላቸው የበለጠ ነገሩ ድምቀት ይሰጣል ብዬ አስባለሁ። ምክንያቱም በገና እኛም ማነቃቸው ብዙ ሚስጥር ነክ ነገሮች አላቸው እንዳልችው ከሃይማኖቱ ጋር በጣም የተዛመደ ነገር ነው። በገና እንደሌላ የሙዚቃ መሳሪያዎች ሳይሆን ይሄኛው ለመዝሙር ማጀቢያ ተብሎ ስለተዘጋጀ ብዙ ነገር ነውና የሚያጫውቱን ብዬ አስባለሁ። መጋቢን ከሳቸው ጋር ትንሽ ይጫውትና ወደ ፕሮግራማችን እንመለሳለን። መልካም። ኦኬ። አመሰግናለሁ መጋቢ ስባት። መቼም ዛሬ ስለበገና ትንሽ ምናወራው ነገር ይኖራል ከባሉም ጋር አብሮ የሚሄድ ነገር ስለሆነ እንደ በመጀመሪያ ደረጃ በገና ስንት ክፍሎች አሉት? ስርዓታቸውስ እንዴት ነው ይሄን ሊገልጹልኝ የሚችሉት? በስርዓቱ ጀምር ስርዓቱ ያው ለመጸለይና እግዚአብሔርን ለማመስገን የምንጠቀምበት መሳሪያ ነው። ስለ ክፍሎቹ የተባለው ከእንጨትና ከአውታሮች ወይንም ከእንስሳ ውጤቶች የተሰሩ ክፍሎች አሉት። ከእንጨት ስንል እነኚህ መሰሶዎቹ ላይ ካድሙ እዚ እንደ መቀመጫ የሆነ ጉርኩማ ብለን እንጠራው በሱ ላይ ደግሞ እንዚራ ተብሎ የሚጠሩ ከቁርጥራጭ ቆዳዎች የተሰሩ እነኚህ ደግሞ አውታሮች ናቸው። ከጅማት የተሰሩ ናቸው እና ከእንጨት ውጤቶችና ከእንስሳ ውጤቶች ነው የሚሰራው። እና እነኚህ ሁሉ እያንዳንዳቸው የራሳቸው ክፍል የራሳቸው አስተዋጽኦ አላቸው። ለምሳሌ ያው አውታሮቹ በሚደረደሩበት ጊዜ የሚመስጠውን የሰው ስሜት ጸጥ እንዲል የሚያደርገውን ያወጣሉ። እነኚህ እንዚራዎቹ ደግሞ ድዝ ወይንም ጥዝ የሚለውን ክፍል ድምፅ እንዲያወጡ የሚረዱ ናቸው። የድምፅ ሳጥኑ ደግሞ ያው ድምፁ እየነዘረ ጥሩ ድምፅ እንዲያወጣ የሚያደርጉ ናቸው። ሌላው ምንድን ነው? በገና ብዙ ጊዜ ከሌሎች የሙዚቃ መሳሪያዎች ጋር አብሮ ተደባልቆ ሲጫወት አላየሁም። በገናን ከሌሎች የመሳሪያ ከሙዚቃ መሳሪያዎች ወጣ የሚያደርገው ነገር እና እዛ ጋር ደግሞ ተደባልቆ የማይጨመረው ምክንያት ምንድን ነው? አዎ እንግዲህ ምክንያቱ ያው የመጸለያና እግዚአብሔርን የማመስገኛ ነው ብለን እንዳልነው ከዚህ መሳሪያ የሚወጣው ድምፅ የሰውን ስሜት የመግዛት የመመሰጥ ጸጥ እንዲሉ በሀሳብ እንዲመሰጡ ማድረግ የሚችል ነው ራሱ ብቻውን። ከሌሎች መሳሪያዎች ጋር የተቀላቀለ እንደሆነ ይሄ ሁናቴ ሊፈጠር አይችልም። አሁንም በጣም ነው የማመሰግነው። ሌላ ከዚህ ጋር የጄልቴ ቆቱን ፈልገው ነገር አንድ ነገር አለ። አንዳንድ መረጃዎች ደርሰው ነበር ስለርሶ በገናን ከሀገራችንም ውጭ ወጥተው የማስተዋወቅ እድሉን አግኝተው ነበር እና በዚህ ጊዜ እንደው የቴት ሀገር ሄደዋል? 86 ዓመተ ምህረት ጀምሮ በፈረንሳይ ሀገር በመጀመሪያ ከዛ ወደ ጀርመን ሀገር፣ ቤልጅየም፣ እንግሊዝ ሀገር የቢቢሲዎች በተለይ ከአምስት ጊዜ በላይ ጋብዘውኝ ሄጃለሁ። ስፔን፣ ፖርቱጋል፣ ጣሊያን ሀገር እነኚህ ጋር ሁሉ ብዙ ጊዜ እየተመላለስኩ በገና ሰምቻለሁ። እንግዲህ መጋቢ ከዚህ ጋር ያይዤ ለዚህ ለወጣቱ ትውልድ ምን እያደረጉ ነው የሚገኙት? ምንስ መልእክት ያስተላልፋሉ ከዚህ ከበገና ጋር በተያያዘ ጉዳይ? አዎ እንግዲህ ለወጣቱ ትውልድ በተለይ ያው ትልቁ ነገር የተደረገው ያው ማስተማር ነው። ቅድም እንደጠቀስኩት በገና እየጠፋ ነው በሚባልበት ደረጃ እየጠፋ የሚለውን በቅንፍ ውስጥ ተደርጎ ማለት ነው። የብቻ መሳሪያ በመሆኑ እንደ ሌሎች መሳሪያዎች በአደባባይ ብዙ ጊዜ ስለማይወጣ ስለማይታይ እንደጠፋ ተደርጎ ይቆጠራል እንጂ ያው እድሜውን በጠቀስኩት መሰረት ያለ መሳሪያ ነው እና
ያው በተለይ ወጣቱ ትውልድ በገናን እንዲማር እንዲያቅ እና ክብሩን ደንቡን ባህሉን ጠብቆ ከትውልድ ትውልድ እየተላለፈ እንደመጣ ይሄንንም የተረከበው ወጣት እምነቱን አጠናቅሮ በዚሁ መሰረት ለትውልድ ትውልድ እንዲያስተላልፍ ባደራ ጭምር መልክቴን አስተላልፋለሁ። አሁንም አመሰግነው። መልካም በዓል። እንዲሁም ለእናንተ። አባቶቻችን ፍቅር በልባቸው ውስጥ ነበር የዘመኑ ልጆች አጎሉት በከናፍረው ውሸት የዘመኑ
ጎሉት በከናፍራ ውሸት